ክራስ ፍሳብነትና ለቤነት አከባቢ መሻሻሎች ቢኖሩ አንዳንድ ያልጠሩ ጉዳዮች አሉ። ህብረሰቡ ብዙ ጊዜ የሚያነሳቸው አንዳንድ ቅሬታዎች አሉና በተለይ ለምሳሌ አሁን ወደ በተለምዶ ማዘጋጃ ወደ ሚባለው አከባቢ ወይ ደግሞ ከተማ ልማትና ኮንስትራክሽን በሚባሉ ተቋማት የመሳሰሉ ተቋማት አከባቢ ህብረሰቡ አንዳንድ የሚያነሳቸው ሮሮች አሉና እነዚህ ችግሮችን እየቀረፉ ከመሄድ አንፃር በተለይ ደግሞ በመልካም አስተዳደር አከባቢ የሚስተዋሉ ችግሮችን ከመፍታት አንፃር ምንድነው በቀጣይ ያለው ባለፈው አንድ አመት ተሰራው ነገር እንዳለ ሆኖ በቀጣይ ለምን ለመስራት ታስቧል የሚል ሐሳብ አለና በዚህ ላይ ምን ይላሉ? ነፃ ወጥቷል ህዝቡ ራሱን በራሱ ማስተዳደር ጀምሯል የራሱን መንግስት መስርቷል። ይሄን መንግስት የመሰረተ ህዝብ አሁን የሚጠብቀው አንደኛ ከዚህ ቀደም በሌሎች አካላት ሲደርስበት የነበረው ጫና እንዳይደርስበት ማድረግ ነው የሚፈልገው። አንዱ የመልካም አስተዳደር ጥያቄ ነው፣ የፍትህ ጥያቄ ነው። በራሱ ልጆች እየተዳደረ ፍትህ የሚያጣ ከሆነ፣ በራሱ ልጆች እየተዳደረ የሚጉላላ ከሆነ፣ የሚመዘበር ከሆነ፣ ጉቦ የሚጠየቅ ከሆነ የነጻነቱ ውጤትና የነጻነቱ ትርፋት ስኬታማ አይደለም ማለት ነው። ስለዚህ ቀደም ብለንም የጀመርነው ይሄንን ነው። ባለ ጉዳይ ሆኖ እየመጣ ያለው በየተቋሙ የራሳችን እናቶችና ወላጆች ናቸው። እንዳዋሳ ከተማ የተመለከተን እንደሆነ አብዛኛው ነገም ይመጣ ባለ ጉዳይ፣ አብዛኛው ማዘጋጃ የሚሄድ ባለ ጉዳይ እዚሁ ያለ አርሶ አደር ነው። ከሌላ ቦታ የሚመጣ እንግዳ አይደለም። እኛ እየመራን እኔ የምረው የራሱ አርሶ አደሩ ልጆች እየመሩ ፍትህ የሚያጣ ከሆነ የሚጉላላ ከሆነ ወይኛ መልቀቅ አለብን ካሉንም አስተካከል አለብን። ይሄ እኔ አቋም ነው መሆንም ያለበት ይሄ ነው ብዬ አምናለሁ። እንደ ከተማ አስተዳደርም እንደ ክልልም ክቡር ሰ መስተዳድራችንን በተደጋጋሚ እንደሚያስቀምጡት ጠንካራ መንግስት መመስረት ነው። ጠንካራ መንግስት ማለት ደግሞ ጠንካራ የመንግስት ተቋማት ማለት ነው። ከኪራይ የጸዳ ህግን የሚያስከብሩ የህግ የበላይነት የተረጋገጠባቸው ፍትህ ያለባቸው። ከዚህ አንጻር የኛ ከተማ ውስጥ ስንመለከት አሁን ባሉት የቀበሌ አስተዳደር የክፍለ ከተማ አስተዳደር እንደዚሁም በላይ በደረጃው ደግሞ የከተማ አስተዳደር ውስጥ ያሉ ተቋሞቻችን እየሰጡ ያለውን አገልግሎት እየፈተሽን ያለ ነው ፈትሽና የመንግስት አመራሩ በተገቢው ለባለ ጉዳይ በሚፈልገው ሰዓት አግኝቶት አገልግሎቱን መስጠት አለበት። ከዚህ አንጻር ሰፊ ጉለት አለበት። ቀበሌ ላይ የቀበሌ ተገልጋይ ሄዶ የቀበሌን አመራር ማያገኝበት፣ ክፍለ ከተማ ላይ ሄዶ የክፍለ ከተማው አመራር ማያገኝበት ከሆነ ለምን ታገልኩ የሚል ጥያቄ ያስነሳል። ማዘጋጃዎቻችን በክፍለ ከተማ ያሉት በዋናው ማዘጋጃ በአካልም ወርደን ለማየት የሞከርናቸው ነገሮች አሉ፣ ብልሹ አሰራሮች አሉ። ባለ ጉዳይ በሰዓቱ ገብቶ ተገልጋዩን የሚያገለግል ሰራተኛ ስንመለከት እርምጃም እየወሰድን ያለ ነው። የተለያዩ ጥቅማ ጥቅሞችን የሚጠይቁ ባለሙያዎች አመራሮች እንዳሉ አይተናል። ስለዚህ መሰረታዊ ለውጥ የሚፈልጉ ተቋማት አሉ። እነዚህን ምንታገል ነው የሚሆነው ማለት ነው። የገቢ ተቋም የንግድ ተቋሞቻችን የንግድ ተቋም የሚባለው ከንግድ ፍቃድ እድሳት ከመሳሰሉት ጋር ተያይዞ የህብረተሰቡን የዕለት ተዕለት የሸማቾችን አቅርቦት ከማቅረብ አንጻርና ይሄንን ደግሞ በፍትሃዊነት ከመስጠት አንጻርም በጣም ሰፊ ውስነቶች ያሉበት ነው። የገቢ መዋቅራችን ሪፎርም አካሄደናል፣ አላለቀም። በአመራሩም በባለሙያውም ደረጃ አንዳንድ ጊዜ ያው ከኛ ተሰውሮ የሚደረግ ነገር ቢኖርም ከህዝብ የሚሰውር ነገር ግን የለም። ጥቆማዎች ይመጣሉ። እዚህ ቦታ ላይ እንዲህ አይነት ነገር አለ፣ እዚህ ቦታ ላይ እንዲህ አይነት አለ፣ ጉዳይን በዚህ አይነት ነገር ገንዘብ ከፍዬ ወይም ጉቦ ሰጥቼ ተፈጽሟል ብሎ በተለያየ መንገድ ይመጣሉ። ይሄ መረጃ እንደደረሰን ግን እርምት እንወስዳለን። በዚህ ላይ ጠንካራ አቋም ነው ያለንና እኔም በግሌ አንዱ መታገል አለብን ብዬ ማስበውና በአቋም መምታገለው ሌብነት ነው። ይሄ ኪራይ ሰብሳቢነት የሚባለው ነገር ሰው የራሱን ወገን በገንዘብ የሚያስተናግድ ይሄ የሞራል ውድቀትም ጭምር ስለሆነ ማለት ነው። የጸጥታ መዋቅራችን የህዝቡን ደህንነት ለመጠበቅ ኃላፊነት አለበት። የጸጥታ መዋቅሩ አገልግሎት በሚሰጥበት ጊዜ ወንጀለኛን በገንዘብ ተደራድሮ የሚለቅ ከሆነ ሞት ነው፣ የሞራልም ውድቀት ነው፣ የቃለ መሃል ላይ የፈጸመበትንም መካድ። በዛ በተጨማሪ ይሄ ህዝብ ይሄን ነጻነት ለማምጣት ህይወቱን መስዋዕት አድርጎ ልጆቹን ገብሮ ደሙን አፍሶ የመጣ ነጻነት ነው።
ይሄን ነጻነት በቀላሉ ምንናየው አይደለም እኔ እንደ ሲዳማም እንዳመራርም በቆይታዬ ይሄንን የሚቀይር ስራ መስራት አለብን ብዬ ነው ማስበው አሁን የጀመርነው ስራ አለ በማንኛውም የመንግስት ተቋማት ከተማው ውስጥ ያሉ ተገልጋዩን በሰዓቱ ተቀብሎ የሚያስተናግድ አመራር ሰራተኛ ይዘን እንቀጥላለን ይሄን ማደርገውን ደግሞ ያስተካክል ያርምን እንዳልን ማለት ነው በዚህ ሂደት ግን ህብረተሰቡ ሊያግዘን ይገባል ማለት ነው የከተማው እድገትና ገጽታ ከፍ የሚያደርጉ የተለያዩ ፕሮጀክቶችን ጀምራቸዋል ከተማው ውስጥና እና የመሰረተ ልማት ስራዎችንም ተጀምሮ ያላለቁ አሉ ያለቁም አሉ ለምሳሌ አሁን በ508 ሚሊዮን ብር በላይ ወጪ ተደርጎ የሚገነባ አዲስ የአስፋልት መንገድ አለ ከሀቤላቱ ለክፍለ ከተማ ውስጥ ከቱላ እስከ ወዮ የሚገነባ አለ ከወንዶ ማዞሪያ እስከ ቡሽሎ 8.75 ኪሎ ሜትር በ130 ሚሊዮን የሚገነባው የሻፌታ ታወር አለ ለተመልካቾቻችን ለማስተዋወስ ያክል ነው ከጥቁሩ ሀይስከ ሞኖፖል የመንገድ ዳር መናፈሻ የታቦር ተራራና የሚሊኒየም ፓርክ የማስፋብ ስራዎች ይሰራሉ እንግዲህ በከተማው የተጀመሩ የመንገድ ፕሮጀክቶች አሉ ሌሎችም በርካታ ፕሮጀክቶች አሉና ይሄ እጅግ በጣም የሚያስደስት ነው ማለት ከዚህ በፊትም የህብረተሰቡ ጥያቄ ነበር ነው በተለይ ከተማዋን የማስፋብ ስራ ህብረተሰቡ ጥያቄ ነበር ነው ለምሳሌ አሁን በጣም ዲቾች የተሰሩ ራሱ በጣም ትናንሽ ስለነበሩ ብዙ ክረምት ሲሆን ህብረተሰቡ ሲቸገር እናያለን እነዚህ ችግሮች ህብረተሰቡ ሳይነሳቸው የነበሩ ችግሮች ናቸው ያው ምናቃቸው ችግሮች ናቸውና እንግዲህ የኔ ጥያቄ ምንድነው የተጀመሩ ፕሮጀክቶችን በፍጥነትና በጥራት የማጠናቀቅ ላይ ነው ይሄ ከቅርብ ጊዜ ወዲህ ያየን ያለነው ነው በአገሪቱ ደረጃም ያለው ይሄ ነው ፕሮጀክቶች ሳይጠናቀቁ ሌላ ፕሮጀክት እንዳይጀመር ነው አቅጣጫ የተቀመጠውና ከዚህ አንፃር አሁን የተቀሩ ፕሮጀክቶችን በተለይ አንዳንድ ተቆራጮች ይጀምሩና ከዛ በኋላ የተለያዩ ችግሮችን ያመጡ ፕሮጀክቶችን የመጨረስ ችግር ይታይባቸዋልና ይሄንን እየቀረፉ ከመዳን አንፃር ያሉ ጉዳዮች ናቸውና አጥናቁ በጊዜ ከመስረከብ አንፃርና በማያጠናቁት ላይ ደግሞ እርምጃ ከመወሰድ አንፃር አስተዳደራዊ ይሁን ሌሎች እርምጃዎችንም የሞሰድ አማራጮች ሊኖሩ ይገባል የሚል ሐሳብ ስላለ ነውና ሌላው ደግሞ ከተማውን የቱሪዝምና የኮንፈረንስ ማዕከል ለማድረግም እየተሰሩ ያሉ ስራዎችን ከዚህ ጋር ተያይዞ ያ 10 አመት ቅድም አውታቸዋል ያው በቅርቡ ወደፊት ከተማ ምን መሆን አለበት የሚለውን የሚያሳይና ከዚህ ጋር ተያይዞ ጥቅልል ያለ መልስ ቢሰጡን እስቲ ለተመልካቾቻችን እኛም አሁን ወደ ስራ ስንገባ የተጀመሩ የነበሩትን መልካም ስራዎች የማስቀጠል ሚታረሙ ጉድለቶችን ደግሞ የማረም ኃላፊነት ነው ይዘን የገባ ነው መሰረተ ልማት ላይ እንዳልኩት በጣም ሰፊ ስራዎች የተሰሩም ቢሆን ደግሞ በራሱ ውስነቶችም ነበሩ ለምሳሌ የአስፋልት መንገዶች 4 አመት 5 አመት የፈጁ የአስፋልት መንገዶች የአንዳንዶቹ አካባቢ የተረሱም ይመስሉም የአስፋልት መንገዶች ነበሩ ይሄንን ከገመገምን በኋላ ከተቋራጩም በአብዛኛው ከተማው ውስጥ ያለውን ስራ የሚሰራው አንድ ተቋራጭ ነው የአስፋልት መንገዶቹን ያዘው ከሱ ጋር ውይይት አደረግን ምንድነው ችግሩ የሚለውንም ለማየት ሞከርን አንዳንዶቹ በቂ ምክንያት የላቸው የቆሙበት አንዳንዱ ደግሞ በይሄ የራይት ኦፍ ኢሹ አለ የክፍያ ጉዳዮች አሉ የዲዛይን ማስተካከያ የሚፈልጉ ነበሩ ይሄንንም ቁጭ ብለን ዲዛይን ከሚሰሩት ከሚያማክሩት ጋር እንደዚሁም ደግሞ አንዳንድ አስፋልት መንገድ ላይ አንድ ቤት ብቻ ባለመነሳቱ አስፋልት ስራው የሚቆምበት ያ አንድ ቤት ያ አንድ ግለሰብ ነው የሚሆነው ያ ግለሰብ ፈቃደኛ ሆኖ ያንን ቤት ለማንሳት የማይተባበርበት የህግ አስከባሪውም ይሁን ሌላውም አካል ደግሞ ይሄንን በተገቢው ለህዝብ ልማት ሲባል ማንሳት ያለበትን እንዲያነሳ ከመድረግ አንፃር ጉለቶች የነበሩበት ነው ለምሳሌ ለአብነት ወደ ሴንትራል ጋር ከጤና ቢሮ ከደቡብ ክልል ጤና ቢሮ አቋርጦ ወደ ሴንትራል የሚወጣ አንድ አስፋልት አለ አስፋልቱ ካለቀ 4 አመት ከዛ በላይ ሆኖታል ግን የተወሰኑ 6 5 የሚሆኑ ግለሰቦች ደግሞ ተባባሪ ሆኖ ለማንሳት ቤታቸውን ባለመቻላቸው ያን አቋርጦ የሚሄደው አስፋልት እዛ መሃል ላይ እንዲቋረጥ የተደረገበት ሁኔታ ነው የነበረው እና እንደዚህ አይነቶቹን ችግራቸው መፍታት አሁን ከፍተናቸዋል እንደዚህ አይነት ችግር የነበረባቸው ጤና ቢሮ የሚባለው ታቦር ተራራ አካባቢም በተመሳሳይ የዲዛይን ችግር የነበረበት ነው እሱን ፈተን እንዲጠናቀቅ ለማድረግ እየሰራን ነው ሃይሌ ሪዞርት ጋር ያለው መንገድ የዲዛይን ችግር ነው የነበረው ግን 4 አመት ፈጅቷል ያን 1 ኪሎ ሜትር የማይሞላ የአስፋልት መንገድና
በአጠቃላይ አሁን ያዝነው አቋም እና የተከተልን ያለነው ስልት በጃችን ያሉ ፕሮጀክቶችን በፍጥነት ማጠናቀቅ ነው። ለዚህ ደግሞ ከኔ ጀምሮ በፕሮጀክት ሳይቶች ላይ በመገኘት መከታተል ችግሮችን መፍታት መገምገም ለባለሙያው ወይ ለተወሰኑ አካላት ብቻ የሚተው እንዳይሆን የማድረግ ኮሚትመንት ነው የገባነው። በዚህ መሰረት እስካሁን ወደ 8 ኪሎ ሜትር የሚሆን አጠናቀናል። ምናልባት በዚህ 15 ቀናት ውስጥ የዶሮ እርባታ ጋር ያለው አስፋልትም እንዲጠናቀቅ እየሰራን ያለነው። በተመሳሳይ አሁን ዘንድሮ የጀመርነው ከዋርካ ተነስቶ ወደ ታቦር ትምርት ቤት አርጎ እስከ ገበያ ዳር ድረስ የሚወርድ የድሬኔጅ ስራ አለ። እዛ ላይም አስፋልት የማስፋት ስራና ድሬኔጁንም ጎን ለጎን የመስራት ነው። በከፊል አንደኛውን ሳይድ እሱንም በቅርቡ ለህብረተሰቡ ክፍት እናደርጋለን እንዲጠናቀቅ በማድረግና የፕሮጀክቶች የክትትል የግምገማ ስርዓቱ ላይ ለውጥ ለማምጣት ነው አንዱ እየሰራን ያለነው። በዚህ መልክ ተጀምሮ ያሉ ሌሎች በርካታ ፕሮጀክቶችም አሉ። ህንጻዎች ተጀምሮ ያልተጠናቀቁ አሉ። በርካታ ህንጻዎች የመንግስት ተቋማት ማለት ነው። በቅርቡ ያስመረቅነው የማሃል ክፍለ ከተማ ጤና ጣቢያ ተጀምሮ በማሃል የራሱ ውስን ችግሮች ነበሩበት እሱን ፈተን እንዲጠናቀቅ ተደርጓል። ትምርት ቤቶች አሁን ተጠናቀው ለዚህኛው ትምርት ዘመን ለ2013 የሚደርሱ አሉ። የእንደዚህ አይነት የፕሮጀክት ማነቆችን የመፍታት ስራ ላይ ብዙ ጊዜያችን ወስደናል ማለት ነው። ይሄን እየሰራን ከተማው ተጨማሪ ደግሞ ፍላጎቶች አሉ። አዳዲስ ፕሮጀክቶች መጀመር አለብን። በ2012 ትኩረታችን የነበረው የቱላ ክፍለ ከተማ ውስጥ ያሉ መሰረተ ልማት ጥያቄዎችን መመለስ ነው። አንዱ ጥያቄ የነበረው የመንገድ ጥያቄ ነው። እንደሚታወቀው 8 ክፍለ ከተማ ነው ያለው ሐዋሳ፣ 8ኛው ቱላ ነው። ግን 7 ውስጥ ተዟዙረህ ተመልክተህ 8ኛው ክፍለ ከተማ ስትደርስ ምንም እንኳን ሰፊውም ቦታ የሚሸፍነው የገጠሩ ፓርት ቢሆንም ገጠሩም ቢሆን የእርስ በርስ ቀበሌዎችን የሚያገናኝና ከከተማው ጋር የሚያስተሳስር ደግሞ የአስፋልት መንገድ አልነበረውም። ብዙ ጊዜ ተጠንተው ታስቦ ነበር፣ ተግባራዊ ሳይደረግ ቆይቷል። በ2012 8.5 ኪሎ ሜትር የጥናትና ዲዛይን ራሳችን በእኛው በዚህ አመት ጀምረን ሰርተናል። እሱን አጠናቀን ወደ ጨረታ እንዲወጣ በማድረግ ከጨረታው በኋላ ደግሞ ተቋራጩን ለይተን ሳይት አስረክበን አሁን በዚህ አመት 2013 ወደ ስራ የሚገባ ነው። በቅርቡ ተቋራጩ ማሽነሪዎቹን ይዞ ሳይቱን አስረክበናል። አሁን የካምፕ ስራ ላይ የገባበት ሁኔታ ነው ያለው። ስለዚህ ይሄ በሁለት አመት ውስጥ ይጠናቀቃል ብለን ነው የምናስበው። እነዚህ ሲጠናቀቅ ቱላ ክፍለ ከተማ ከሐዋሳ ጋር በጣም የሚተሳሰርበት ያንን የአስፋልት መንገድ ተከትሎ ደግሞ በርካታ መሰረተ ልማቶች አብረው ተከትለው የሚመጡበት ሁኔታ ነው ያለው። በሌላ መልኩ የከተማችንን ለማስዋብ ቀደም ሲል የተሰሩ ስራዎች እንደተጠበቁ ሆኖ አዳዲስ ሐሳቦችን ደግሞ ማምጣት ነበረብን። ለምሳሌ የነጻነታችን ምልክት የሆነው ሻፌታ በተለይ ከሪፈረንደሙ በኋላ ለኛ ትርጉሙ ከፍ ብሎ ነው የመጣው ማለት ነው። ታሪካዊ ነው። በህብረተሰባችን ውስጥ ያለው የሻፌታ ትርጉም አንድነትን፣ መተባበርን፣ አብሮ መቋደስን የሚያንጸባርቅ ነው። ከሪፈረንደም በኋላ ደግሞ የነጻነታችን ምልክት ሆኗል ማለት ነው። ይሄን የነጻነት ምልክት በዚህ በመዲናችን በሐዋሳ መሃል በሚገኝ አደባባይ ላይ አለማስቀመጥ በታሪክም ተወቃሽ ነው የሚያደርገን ማለት ነው። ስለዚህ ከባለሙያዎች ጋር በደንብ ከተነጋገርን በኋላ የከተማው ካቢኔ ይሄንን ማስገንባት እንዳለብን ዲዛይኑንም በተገቢው እንዲሰራ አድርገን በጣም በፍጥነት ዲዛይኑም ተጠናቆ የጨረታ ሂደቱም ተጠናቆ ውል ገብተናል አሁን ከተቋራጩ ጋር። እሱም በጥቂት ቀናት ውስጥ ቦታውን ተረክቧል። ወደ ግንባታ የሚገባ ነው የሚሆነው። አሁን ከበጀት አመቱ ከማለቁ ጋር ተያይዞ የነበሩ ውስን በጀት ስላልጸደቀ ጥረቶች ነበሩ። እሱ ግን አሁን ወደ ተግባር የሚገባ ነው ማለት ነው። ይሄ ማዘጋጃ አደባባይ ላይ 21 ሜትር ከፍታ ያለው ለከተማችን ትልቅ ሞገስ የሚጨምር ታወር ነው የሚገነባው። ሌላው እንግዲህ አንተም እንዳነሳኸው ከጥቁር ውሃ ተነስተን ሐዋሳን ስናቋርጥ ወደ ከተማው የማይገባ ሰው ዳርቻዎቿን እያየ በሚሄድበት ጊዜ ሐዋሳ ማለት በጣም ቆሻሻ ከተማ ናት ማለት ነው፣ ወይም
ንጽህናው የተጓደለ ብሎ የሚያይበት ነው የነበረው። አሁን አዋሳ ዩኒቨርሲቲ አጥር ዙሪያ ላይ بنመለከት ሰው ቁጭ ለማለት የሚመች አይደለም። ዛፎቹ ግን የሚያምሩ የቆዩ ዛፎች አሉ። እነዚህን ሳንጎዳ ባሉበት ሆኖ እንዴት ማልማት እንችላለን የሚለው የጥናት እና የዲዛይን ስራውን አልቆ አሁን በጃችን ገብቶ ነው ያለው። ጥቂት ማስተካከያ የሚፈልጉ ነገሮች ስለነበሩ እሱን ባለሙያዎች ያዩት ነው ያለው። ከፍተኛ ገንዘብ የሚፈልግ ነው። አሁን ወደ በዲዛይኑ መሰረት መሬት ላይ ለማስቀመጥ ሪሶርስ የማፈላለግ ስራዎችን እየሰራን ያለ ነው። በተወሰነ ደረጃም ቢሆን ሙሉ 8 ኪሎ ሜትሩን ወደ ተግባር እንኳን ባናስገባ በፌዝ በሁለት ወይ በሶስት ቦታ ከፍለን በከተማ አስተዳደሩ በጀት በ2013 ወደ ተግባር እናስገባዋለን ብለን የያዝነው ፕሮጀክት ነው። እንግዲህ በአጠቃላይ ከተማው ውስጥ የመንገድ ዳርቻ የግሪነሪ የማድረግ በኮብልስቶን የማሳመር እና ለቱሪስት ምቹ የማድረግ ስራ አሁንም በጣም ብዙ ስራ የሚጠይቅ ነው። ታቦር ተራራ አለ፣ ሚሊኒየም ፓርክ አለ፣ የሃይቅ ዳርቻዎቻችን ከዚህ በላይ ውብ ማድረግ ይጠበቅብናል። እነዚህ ሐሳቦች አሉን። ነገር ግን ከተማው በራሱ በጀት የሚተዳደር ከተማ እንደመሆኑ ደግሞ የሪሶርስ ውስንነቶች ብዙ ነገር እየገደቡን ያሉት። ዞሮ ዞሮ አቅም በፈቀደ ግን የከተማዋን ደረጃ አንድ ደረጃ ከፍ የሚያደርጉ ስራዎችን አቀደን እየሰራን ያለነው ማለት ነው።